ድርሰት በመኪና ለውጣል አሉ። መቼ ነው? እንዴት? ለምን? ለመሆኑ ይህ መኪና ምንድን ነው? አትነዱትም እንዴ? አለ። አይ እነደዋለን። ኤግዚቢሽን ማዕከል ሙዚቃ ለማዘጋጀት ብሮሸር እየበተንክ ለመቀስቀስ ሄደ የደረሰብህን ነገር አለማየሁ ታደሰ ብሔራዊ ቲያትር ብቻ ነው የማገኘው ብሎ የሚያስብ ተመልካች አለ። ልክ ሞላ ማሩ ጋር ስንደርስ ምጣዱ ተሰበረ። እንግዲህ ያ ምጣድ ቲያትርም የሚሰራበት ነው፣ ቤትም እንጀራ የሚጋገርበት ነው። ተፈራ እንዴት ወደ ቤት ተመልሶ ገባ? የምጣዱ ነገር እንዴት ሆነ? ለቲያትሩም አይደል መሰበሩ ብዙ ምንደካቱ ልንተው እንችላለን። ያኛው ቦታ ምንድን ነው ለእናት የምላት የሚለው ዶክተር ጥላሁን ገሰሰን በአንድ ዝግጅትህ ላይ ተጋባዥ አድርገህ ተነጋግረህ ጨርሰህ ሶስት ቀን አራት ቀን ሲቀረው ጋሽ ጥላሁን አልሰራም አለ። ይህን ነገር እንዴት ሊፈጠር ቻለ? ክቡር ዶክተር ቴድሮስ ካሳሁን ቴዲ አፍሮ በጣም እንደዚህ ዝነኛ ከሆነ በኋላ አይደለም በእርግጠኛ ያኔ በእኛ ኮንሰርት ላይ የተሳተፈው። ብዙ ጊዜ እንትን ለኪሳራ ብርቅ የማለም ኪሳራ ማለት ሁሌ እንደከስር እኮ ነገራችን ላይ ከዘርፈ ብዙ ከያኒ ተፈራ ወርቁ ጋር ቲያትር ይሰራል። እሁድ ቀን የተደረሰ ቲያትርን ሪአሬንጅ በማድረግ በጣም ጎበዝ ልጅ ነው። 7-10 ይተውናል። በእኛ ፋንታ ላይ ጠብቁ። ያዘጋጃል። ኢቲቪ መዝናኛ ላይ የዘመናችን መላኩ አሻግሬ ነው።